ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ ዛሬም የኢትዮጵያን ሁኔታ በፌስቡክም ሆነ በዩቲዩብ በተመለከትኩት ሁኔታ ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፉን ያደረጉት ደግሞ የሙስሊም ምዕመናን ናቸው። በጣም የሚገርም 3 መፈክሮችን ከፌስቡክ ላይ ዳውንሎድ አድርጌ ነው ይህን ድምፄን ኤዲት ያደረግኩት እና በጣም ነው የገረመኝ። ከነዚህ ከ3ቱ መፈክሮች ውስጥ አንዱ በጣም ትክክል ነው። አማራ ሃይማኖት ከሆነ ሙስሊም ነኝ ነው የሚል ጽሑፍ ጽፏል። እኔ አማራ የሚለውን ቃል የማውቀው የአማርኛ ተናጋሪ ብሔረሰባት የተሰጠ የብሔር ስም እንዳልሆነ ነው። ምክንያቱም አማራ የሚለውን ቃል የኢትዮጵያ ህብረተሰብ በተለይም የገጠሩ ማህበረሰብ የሚጠቀምበት በማንኛውም በተለይ በወለጋ በሰሜን ሸዋ ኦሮምኛ ተናጋሪዎች የኦርቶዶክስ ተዋህዶ ምዕመናን ከሆኑ ሃይማኖት ምንድን ነው ተብለው ሲጠየቁ አማራ ነኝ ይሉ ነበር። ያ ብቻ አይደለም። ኢቭን ጎጃም ውስጥ አማርኛ ተናጋሪዎች እኔ አማራ ነኝ ነው የሚሉት እንጂ ክርስቲያን ወይም ተዋህዶ ክርስቲያን ነኝ የሚል አባባል በኋላ ነው። የወንጌል ትምህርት ከ10 ሰዓት በኋላ ትምህርት ከተሰጠ በኋላ ወንጌሉን ማወቅ ሲጀምር ነው ህብረተሰቡ። ያው በደርግ ጊዜ ደግሞ የብሔረሰቦች ጥናት ኢንስቲትዩት ነበር። ያኔ ነው አማራ የሚባል ነገር ወያኔ ጀምሮታል። በረሃ ላይ መልካም የሰሩ መስሏቸው የብሔረሰቦች ጥናት ኢንስቲትዩት ጊዜ አማራ የሚለውን ቃል ለአማርኛ ተናጋሪዎች ተደርጎ መነገር ጀመረ። ከዛ በፊት እንዲህ አይነት ነገር አልነበረም። ምክንያቱም አማርኛ የሚናገሩት የየራሳቸው ጎሳ አላቸው። የጎሳዎቹ ስሞች ደግሞ ወሎ፣ ወለዬ፣ መንዜ፣ ተጉለቴ እነዚህ የሸዋ አማርኛ ተናጋሪዎች እና ጎንደሬ፣ ጎጃሜ ነው የሚባለው። ይሄን ነገር ፕሮፌሰር አንተነህ በአንድ ወቅት ኢቨን ጎጃም ውስጥ ሙስሊሙን አማራ ነው ብትለው አይሰማህም ነው ያለው። ምክንያቱም የብሔረሰብ ጠሪያ ሆኖ አያውቅም ነበር። አሁን ወያኔ አሁን ያለውን ወጣት ከላይ ከሰሜን እስከ ደቡብ በብሔረሰብ ብሬኖች ዳርጎታል፣ በዘር ፖለቲካ። ስለዚህ ሊለወጥ የሚችል አይደለም። አማራ ነኝ ብሎ ተነስቶ እዛ ጋ ፋኖ ይላል፣ ኦነግ ነኝ ይላል፣ ሸኔ ነኝ ይላል። ምን የቀረ ነገር እኮ የለም። ነገር ግን በአንድ ወቅት ነፍሳቸውን ይማርና ጋሻ አሰፋ ጫቦ ጋር ከማረፋቸው በፊት በዚሁ በሶሻል ሚዲያ ከኔ ጋር እንተዋወቅ ነበርና የእርሳቸውን ጽሑፍ የድሮዎቹን እያስታወስኩ አናግራቸው ነበረ፣ ያው በስልክና በፌስቡክ ማለት ነው። እና በአንድ ወቅት አንድ ጽሑፍ ጻፉ እሳቸው። ኦሮሞ ሀገር ልጎበኝ ሄጄ ከደበላ ዲንሳ ጋር ነው ያሉት። ሃይማኖት ስንጠይቃቸው አማራ ይላሉ ኦሮሞቹ ብለን ይሄንን እንኳን እሳቸው አልተገር። ከዛ እኔ ደግሞ ይሄን ነገርኳቸው። እውነትን ነው፣ እኔ እንደዚህ ነገር አላውቅም አሉ። አይ ኦሮሞ ማህበረሰቡ ራሱ የተዋህዶ ክርስቲያን ከሆነ ሃይማኖት ምንድን ነው ተብሎ ሲጠየቅ ሃይማኖቴ አማራ ነው ይል ነበር። የብሔር ወይም የዘር መጣሪያ አልነበረማ። ይሄ በቅርብ የተጀመረ ነገር ነው እኮ። ወያኔ ከበረሃ ሆኖ ለትግል ወያኔ ብቻ አለም ሻዕቢያም ጭምር። ሻዕቢያ እንደውም ይቅርታ ጠይቋል። ለትግል ስልታችን ተጠቀምንበት እንጂ እንጃ እንዲህ አይነት ነገር በአማራው ህብረተሰብ በኩል የለም ብለው ነው መሰለኝ። እነሱ አሁን አማራ የሚሉት ለትግል ስልታቸው አሁን እና አፄ ኃይለሥላሴን አማራ ለማለት ነው። አፄ ኃይለሥላሴ ደግሞ አማራ በሚባለው ጎሳቸው አባታቸው ወገን ኦሮሞ ናቸው። ስማቸው ራሱ ኃይለሥላሴ የክርስትና ስማቸው ነው። ተፈሪ ነው የሚባሉት። ተፈሪ መኮንን ወልደ ሚካኤል እንግዲህ የራሱ የክርስትና ስም ነው። ወልደ ሚካኤል ጉዲሳ የአፄ ኃይለሥላሴ በእናታቸው ወገን ወይዘሮ የሽመቤት ወለየ ናቸው። እና
ብዙ ነገር ነው ሲባል የነበረው። አሁን ደግሞ ወደ ሌላኛው ርዕስ ልመለስ። በዛሬው መፈክር ላይ የሚሆን ቪዲዮ እየሰሩ የሚለቁ ወጣቶችም በተለይ እነዚህ ጺማቸውን ያሳደጉ ምዕመናን የሙስሊም በጣም ሲሪየስ የሆነ ንግግር ሲናገሩ ሰምቻለሁ። በተለይ መስቀል አደባባይ ላይ ፎከስ ማድረጋቸው በጣም ነው የሚገርመኝ። ለዘመናት ብዙ ከጥንት ጀምሮ ያን ቦታ ላይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የሚያከብሩበት ራሱ ቦታው ቤተ ክርስቲያን ነው። ያንን ቦታ ደግሞ ለተዋሕዶ ክርስትና እምነት ወይም ደግሞ ለደመራ በዓል ብለው የሰጡት ራስ ብሩ ይባላሉ። ቦታው ራሱ ቤተ ክርስቲያን ነው። ህንፃ አልተገነባለትም። ለምን? ደመራ የሚከበረው ሜዳ ላይ ስለሆነ ማለት ነው። ያንን በከተማው ያለው በጠቅላላ በየዓመቱ የሚያከብርበት የክርስቲያን ቤት ነው ያ ቦታው ራሱ። አብዮት አደባባይ ብሎ ደርግ ስለወሰድ ደርግ የኮሚኒስት ስርዓት አቀንቃኝ እኮ ነው። በደርግ ጊዜ ውስጥ እኮ የሃይማኖት ምናምን የሚባል ነገርም የለም። ሃይማኖት የግልህ ነው፣ አገር የጋራ ነው። በአፄ ኃይለሥላሴ በእርግጥም ያው ክርስቲያን እንደመሆናቸው መጠን ቃለ መሐላ የሚፈጽሙትም እንደ ማንኛውም ነገሥት በቤተ ክርስቲያን ነው እና አንዱ መፈክር ላይ የአፄዎቹን እንደገና እንዲመለስ አታስቡ መቃብር ወርዷል የሚል ግለሰብም ይጻፈዋል። ይሄ ማለት ሙስሊም ሆነህ ነቢዩ መሐመድን ረሳሃቸው ማለት ነው። ነቢዩ መሐመድ እነዛ በአረማውያን ሲገፉ የነበሩት ሙስሊሞች ከሞት እንዲያመልጡ ያው በነቢይነታቸው ሀገሪቷ ውስጥ ያለው መሪ የዛን ጊዜ ንጉሠ ነገሥት ነጋሽ ነበሩ። ሂዱ፣ እዛ ክርስቲያን ነው የሚያስተዳድራችሁም የምትኖሩትም እዛ ሀገር በስደት ስትኖሩ የሚያስተዳድራችሁም በክርስትና ስነ ስርዓት ባለው እንጂ በእኛ አይደለም። ነገር ግን በጣም ጥሩ ስለሆነ አመራራቸው ሰላም ትሆናላችሁ፣ ወደዛ ሀገር ሂዱ ብለው ሸኟቸው፣ ተናገሯቸው። 14 ዓመት ነው ኢትዮጵያ ውስጥ የተቀመጡት፣ ለዛውም 100 በላይ የሚሆኑ። ይሄንም ማብራሪያ ከዚህ ከንግግሬ በኋላ አንድ በእንግሊዝኛ የሚያስተምሩ የሙስሊም ምዕመን የተናገሩትን እንግሊዝኛን ብትሰሙ እንግሊዝኛ ለማይሰሙት ተርጉሙላቸው፣ አዳምጡት። በትክክለኛው ነው ያስቀመጡት። እኔ የ7ኛ ክፍል ሂስትሪ ላይ ተምሬዋለሁ። ይሄንን የነቢዩ መሐመድ ተከታዮች ወደ ኢትዮጵያ ሲመጡ ማለት ነው። ስለዚህ እንዲህ ክርር የምታደርጉት በነገስታት ላይ፣ በእርግጥ በኢትዮጵያ ነገስታት በሙስሊሞች ላይ ጭፍጨፋ የፈጸሙት አፄ ዮሐንስ ናቸው። ይህን በታሪክ ተምረናል እኛ። ነገር ግን ከሳቸው በኋላ የመጡት አፄ ምኒልክ ምንድን ነው ያሉት? ሀገር የጋራ ነው፣ ሃይማኖት የግል ነው ያሉት። ለምን የሙስሊም እንትን ላይ እንደዚህ ለሙስሊሙ ነጻነት አልሰጡም? ለምን በዛሬው ብሬን በዛሬው አስተሳሰብ የጥንቱን ህብረተሰብ መተቸት አንችልም። እነተች ከተባለ አፄ ዮሐንስ ብቻ አይደሉም። ሌላ አሸባሪ ነበር፣ ግራኝ መሐመድ የሚባለው ክርስቲያኖች ጨፈጨፈም አለ። ይሄ እውነት ነው። ይረዳ የነበረው በኦቶማን ቱርኮች ነው። የታሪክ ማስረጃዎች ህንፃዎቹ ምጽዋና ሀረር ላይ አሉ። ሌላው አፄ ኃይለሥላሴ በህይወት ሳሉ በምጽዋ ከተማ ላይ ክርስቲያኖችና ሙስሊሞች እንደዚህ አሁን እንደምትናቆሩት አይነት ጀምረው ወዲያውን ያበረዱት። ለምን ሄዱ? እዛው ሽማግሌዎች ከሙስሊሙም ከክርስቲያኑም ሰብስበው ምንድነው ችግራቸው አሉ። በቃ ምንም ችግር የለም አሉና ለሙስሊሞቹ እዛችሁ ከተማ ውስጥ ያን መስጊድ እኔ ባይኔ አይቼዋለሁ፣ የእሳቸውም ስም ተጽፎበታል። በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፍቃድ ተሰራ መስጊድ ይላል። ለክርስቲያኖቹ ደግሞ ጠዋለት የሚባል ሰፈር አለ። ጠዋለት ማርያም ቤተ ክርስቲያንን ገነቡ።
ሰላም አገኙ። በአፋበት እንደዛ ናቅፋ ላይ የኪዳነ ምሕረት ቤተ ክርስቲያን ሰርተዋል። እንደውም አስተዳዳሪው ሙስሊም ነበር፣ የናቅፋው አስተዳዳሪ። የእሱንም ታሪክ ሰምቻለሁ። የናቅፋው አስተዳዳሪ ሙስሊም ነው እና በጣም ስለወደዱት ኃይለ ሥላሴ አስተዳደሩን ምን ላርግልህ ብለው ጠየቁት። ይሄንን ነገር የሰማሁት የቀዳማዊ ኃይለ ሥላሴ ዘመን ወታደር የነበሩ ግለሰብ ናቸው። የሚፈልገውን አድርጉለት ነው ያሉት። እንኳንስ የትም ቦታ ሰላም ፈጥረዋል። ይሄ አሁን ያለው መንግስት ደግሞ ከዘር ድርጅት ነፃ አልወጣ፣ ሌላ የሃይማኖት እንትን እየጫሩ ነገር እያባባሱ ነው ያሉት። ይልቁ አሁን መታገል ያለብህ እያንዳንድህ ሃይማኖት የግልህ ነው፣ ሀገርህም የጋራ ነው። ሀገርህ ግን የጋራ እንዳትሆን መከራ እያሳይህ ያለው የዘር ድርጅትን አጥፋ። የዘር ድርጅት ካልጠፋ ኢትዮጵያ ውስጥ ሰላም የለም። አሁን ያለው በሙሉ እየከረረ ያመጣው ይህን ሁሉ ጣጣ ያመጣው የዘር ድርጅት ነው ያለው። መንግስት ተብዬው መንግስት የታለ እያላችሁ ስትጮሁ ሰምቻለሁ ቅድም። መንግስት የለም እንዴ? ብልጽግና የሚባል ፓርቲ እናቋቁማለን ሲሉ እኔ እውነት ፓርቲ መስሎኝ ነበር። ፓርቲ ሳይሆን የአማራ ብልጽግና፣ የደቡብ ብልጽግና፣ የምናምን የትግራይ ብቻ የለም እስካሁን። ያው ህወሀት በጣም እንጂ አፍኖታል። እዛ ያው እዛም አለ ህወሀት የሚባለው አለ አይደል? ዋናው የእነዚህ ሁሉ የዘረኛ ድርጅቶች አባት ሀገር የበጣጥሱ ለዚህ ሁሉ ኢትዮጵያን የዳረጓት የዘር ድርጅቶች ናቸው። ይሄ እንዴት እንደማይሰማችሁ ይገርመኛል። አሁን ለምታደርጉት የቃላትም ይሆን የጠመንጃ ጦርነት እርስ በርስ ማንም ማንንም አያሸንፍም። ህወሀትን የሚያሸንፈው ኢትዮጵያዊነት ብቻ ነው። ነገር ግን ከህወሀት እየባሰ ያለው አሁን ሸኔ፣ ኦነግ፣ ይሄ ብልጽግና የሚባሉት ከዘር ድርጅት ራሳቸውን ማውጣት አልቻሉም። ስላልቻሉ መውረድ አለባቸው። የኢትዮጵያ ህዝብ ደግሞ አሁን መታገል ያለበት በዘር ፖለቲካ የትም አትደርስም። አሁን እዚህ የሸኔ ተወካይ ታዬ ደንደአ ነው። ንግግሩ ራሱ የሸኔ ነው። እዛ ደግሞ አለ ጎጃም ላይ ይሄ ጠብደሉ ወፍሮ ብታዩት አሁን እንደው ጌታዋን የገደለች በቅሎ ይመስላል። ፋኖ ነኝ የሚለው እዚህ ጋር ታዬ ደንደአ ኑክሌር አለኝ ነው የሚለው። ምን የማይባባሉት ነገር የለም እኮ አክርረውታል። ዘመነ ካሴ የሚባለው እንትን የነበረ ነው። አርበኞች ግንቦት 7 እያለ አንድ ጥይት ሳይተኩስ ሌሎች እንትን ሲሉ አመመኝ እያለ መጨረሻ ላይ እነ ዶክተር ብርሃኑ ካመመህ ብለው ከኤርትራ መንግስት ጋር ተባብረው ወደ አውሮፓ ልከውት ነበር። ከዛ ተመለሰ። ኃይለኛ የገጠር ምላስ አለው። በሱ ይዝታል። ልክ እንደ የጦር ታንኮች፣ መድፎች ምናምን የታጠቀ ጦር ሰራዊት ይመስል አንዳንዴ መትረየስ ይዞ ሁሉ ፎቶግራፊ ይነሳል። አይ ልጄ ዘምቷል ይላሉ ወታደራዊ ማሰልጠኛ እያለን አንዳንድ የሰልፍ አሰልጣኞች እንደው ለየት ያለ ሲያዩ ገና ጦር ሜዳውን ምኑን አገልግሎቱን ሳያይ እንደው ትንሽ እንደው የጉራ ቢጤ ካዩበት ኧረ ልጄ ዘምቷል ይባላል። እኛም ዘመነ ካሴን ልጄ ዘምቷል ነው ምንልህ። ድንፋታው በዘር ፖለቲካ የት ትደርሳለህ? ታዬ ደንደአ፣ ሽመልስ አብዲሳ ከዘረኝነት ተራ ውጡ፣ ጠቅላይ ሚኒስትሩን ጨምሮ። ኦህዴድ አፍርስ፣ ብልጽግና ብትለውን ይሄ የዘር ፓርቲ አፍርስ፣ ኢትዮጵያ በል። ያኔ የኢትዮጵያ ሕዝብ ይሰማሃል። ኢትዮጵያዊነት ሱስ ነው ብሏል እንትና። ስለ ኢትዮጵያዊነት ብዙ ሰብከሃል ጠቅላይ ሚኒስትሩ። ግን የዘር ድርጅት ማፍረስ አልቻልክም። የዘር ድርጅትን ካላፈረስክ ኢትዮጵያ ብትል ወሬ ነው፣ ውሸት ነው። አሁንም ያው የአማራ ብልጽግና አለ፣ የኦሮሞ ብልጽግና አለ፣ የደቡብ ህዝብ ብልጽግና አለ፣ የሶማሌ ክልል ብልጽግና አለ። ዊ ዶንት ኒድ ዲስ። እኛ የምንፈልገው ፓርቲ ነው።
ፓርቲ ከተባለ የዘር ድርጅትና ይሄ ያለው ህግ አራዊት ህገ መንግስት የምትሉት መፍረስ አለበት። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። ሙስሊሞች ይህንን በእንግሊዝኛ የሚነገረውን ትልቅ ትምህርት ነው፣ አዳምጡት። Muslims living in Abyssinia. Let us contextualize the situation. The Muslims in Mecca cannot worship Allah properly. The Muslims in Mecca are persecuted, tortured, killed. You all know the stories of Ammar ibn Yasir, of Bilal, of Sumayyah, of all of these Sahaba who became shaheeds or were tortured severely in Mecca. The Prophet ﷺ and how he was ridiculed. You all know this. There is no Darul Islam in existence. What does the Prophet ﷺ do? He allows 100 Muslims. That is like maybe 50% of the Ummah at that time. That's a huge amount for the time. He allows a huge percentage of Muslims to go to another Darul Kufr. So not all Darul Kufrs are the same. Some are better than others. And what does he tell these Muslims? He tells them, listen to this, you are going to go to a country that has a just Christian king, Najashi. He will not harm you for your religion. He will not harm you for your religion. You will be able to be religious people. So go there. You will be able to worship Allah over there, unlike in Mecca. So go there. So the Muslims went 100. And by the way, 100, we might think it's a small number. For those days, 100, this is like 3-4 tribes. This is a huge number. It's a very big number. 100 strangers coming into your country and living and taking up residence. You all know the story, what happened. The Quraysh came to try to get them back. What did the Muslims do of Abyssinia? They fought in the courts of Najashi. They utilized the systems of Najashi. There is no Sharia court. There is no Islamic court. What do? They go to the very courts of Najashi, the highest court in the land, in front of Najashi. And they argue their case. This is the Supreme Court over here. They argue their case passionately. Not based upon Islamic principles, based upon universal principles of justice and fairness. Look at the evidences that Ja'far ibn Abi Talib used. He didn't say Allah commands us that we must live here. He didn't say the Prophet ﷺ commanded us we have to come here, whether you like it or not, tough luck. He realized this is now up to Najashi. Obviously with the permission of Allah. The ruling is for Najashi in this particular case. Obviously whatever Allah wills. So he has to convince Najashi based upon Najashi's system of justice and not based upon the Sharia. So what does he do? He appeals to Najashi's sense of fairness. He says, you are a just king. You allow people to be who they are. We are righteous, religious people. We believe in Jesus Christ. You all know the story. The key point here, Ja'far ibn Abi Talib argued in front of Najashi, in the court of Najashi, using the techniques of Najashi. And nobody complained. Nobody said, A'udhu billah, this is kufr. A'udhu billah, you cannot do this. It's a matter of life and death. You either live your life as Muslims in Abyssinia, or that's it, you're going back to Mecca, and you're going to face persecution and torture. And the Prophet ﷺ allowed these 100 Muslims to live in Abyssinia for almost 1 decade. They lived in Abyssinia for 1 decade almost. Medina was established, the Muslims are still in Abyssinia. Badr is fought, the Muslims are still in Abyssinia. Uhud is fought, the Muslims are in Abyssinia. Ahzab is fought, they're still in Abyssinia. Khandaq is fought, they're still in Abyssinia. And then finally, when the battle is fought against the Yahud, the final battle against the Yahud, the Bani Qurayza, that is when the Prophet ﷺ sends for Ja'far and says, come back. Why at this stage? Why after 7 years of the Hijrah did the Prophet ﷺ tell Ja'far to come back? Scholars say Ja'far ibn Abi Talib was the backup plan. If the Muslims cannot live in Medina, they're all going to go to Abyssinia. There's a backup plan. If we don't succeed in Medina, at least we'll have a place to live. But when finally every major opponent is off of the picture, then the Prophet ﷺ says to Ja'far, come back and live with us. Now during those years, those 10 years that they lived there, the Muslims picked up the language, the culture, the cuisine. They picked up the elements of society that they happened to be a part of. They talked about the religion, but they never once
plotted and planned to establish a khilafah in Abyssinia.